ውስጡ በኋላ መገፋፋት እንዳይኖር የእግዚአብሔርን ቃል እየተማር እየዘመር ለዛሬ ዓመት አድርሰን ብለን እግዚአብሔርን በጸሎት እየጠየቅን ቅዱስ ያሬድ ሆይ በአማላጅነት እርዳን። እግዚአብሔር በሰጠ ጸጋ ከመላእክት ጋር ያመሰግን። አዎ ይህንን ጥበብና ማስተዋል እግዚአብሔር የሰጠን ያሬድ ሆይ ቅዱሳንን ክብር የገለጥ አንተም በአማላጅነት የጎደለውን ሙላልን፣ የራቀውን አቅርብልን፣ የቀረበውን ባርክልን፣ እንቆቅልሹን ፍታልን እያል ቅዱስ ያሬድን በአማላጅነቱ እንጠይቀዋለን። ቅዱስ ያሬድ ከፈጣሪው ያማልደናል፣ እኛም በበረከት እንጎበኛለን። እልፍ እያላችሁ እግዚአብሔርን አመስግኑ። ሊቃውንቱ ከቆሙ ሰዓቱ ከዘረጉ ሰዓቱ እግዚአብሔርን ሲያመሰግን ለብየ እግዚአብሔር ቅዱስ ዳዊት እሳቱ በስመ አምላኬ በላይነት ሰሪ ሆነ ወልደ ተሳ